ጤና ይስልኝ የማይንሴት ፕሮግራም ተከታታዮች እንዴት አላችሁ እንኳን ወደ ማይንሴት በሰላም መጣችሁ ዛሬ በሰማናዊ ሶስተኛው ቀን ላይ እንገኛለን መቶ ቀን መቶ ጥበብ በሚል የጀመር ነው ፕሮግራም እንግዲህ በአስራዎቹ የሚገመቱ ሴሽኖች ናቸው የቀሩን እንግዲህ እስከዛሬ ባሉት ታሪኮችም ይሁን ሀሳቦች ውስጥ ብዙ ነው ተጠቀማችሁ በኮሜንቶቻችሁም ላይ አይቻለሁ እንዲሁም ደግሞ በተለያየ ስፍራ የተለያዩ ሰዎችን በማገኝበት ጊዜ እነዚህ ሀሳቦች ለማሰብ ለማሰላሰል ሀሳባቸውን ደግሞ ወደ አንድ ነገር ላይ አምጥቶ ከሰዎች ጋራም ለመነጋገር ከቤተሰብም ጋር እንደጠቀማችሁ ብዙ ሰዎች ነገራችሁኛል አመሰግናለሁ ዛሬም እንግዲህ በዚህ በሰማና ሶስተኛው ቀን ላይ አንድ ታሪክ ይዤላችሁን የመጣወት ከአይጥ ጋር የተያያዘ ታሪክ ነው እና እንግዲህ አይጥ በጣም አስገራሚ ፍጡር ነው እንደምታውቁት አይጥ አይቶማቅ ሰው የለም አንዳንድ ሰው አይጥ በጣም ይፈራል አይጥ ሲያይ ቀርቶ ስሙ ሲጠራበት የሚሸሽ ሰው አለ አይቶች ያል ትልቅ ሆነው ሳይሆን ስለ አይጥ የምንሰማቸው ነገሮች ውስጣችን የፈጠሩት ነገር አለ እና በጣም አይጥ የሚፈሩ ሰዎች አሉ የሚጠሉ ሰዎች አሉ ምንም የማይመስላቸው ሰዎች አሉ ደግሞ አይጥ የሚያረቡ ሰዎች አሉ ልክ እንደ ድመት ውሻ አይጥ አርብተው በቃ ከአይጥ ጋራ የሚጫወቱ ሰዎች አሉ ያው የሰው ልጅ ባህሪ በጣም የተለያየ ነው በዚህ ውስጥ ሁሉ የምንመለከተው ሌላው ግን አይጦች በጣም ከሰው ጋር የሚዛመዱበት ነገር በምርምርና ጥናት ብዙ ሳይንስ በተለይ ከመድኃኒት ሙከራ ጋራ ሌሎችም ለሰው ልጆች በጣም ጠቃሚ የሆኑ ነገሮች የተገኙት መጀመሪያ በአይጥ ላይ ተሞክረ ነው እና አይጥ የሰው ልጅ መሞከሪያም ምናት ግን አይጥ ብች የእኛ መሞከሪያ ብቻ ሳትሆን አይጥ ደግሞ የሰውን ልጅ በጣም የሚፈትን የሆነ ከፍተኛ ማንነት ያለው ነው ብዙዎቻችን ጎሬ ቆፍረው ከሰው ጋራ በመሆን የሰውን ምግብ በመመገብ የሰውን ልብስ በመብላት በጣም ብዙ ጥፋት የሚያደርሱ ናቸው አንዳንድ ጊዜ በማሶ ነው በከተማ ደረጃ ትልቅ ፍልሚያ ይደረጋል ከአይጥ ጋራ እና የሰው ልጅ እንደውም ከድመት ጋር ያለው ወዳጅነት ከአይጥ ጋራ ጠላትነቱ ጋር የተዛመደ ነው እንደ ቶሜንጄሪ አይነት በጣም አስቂኝ የሆኑ የአይጥና የድመት ህይወት የሚያሳዩ ፊልሞችም አሉ እንደው ማይጥና ድመት የሚለው ፖሌባና ፖሊስ ከሚለው ጋራ የባላንጣነት ተምሳሌ ሆኖ ይኖራል ስለዚህ አይጥን ለእኛ በጣም ብዙ ሩቅ የሚባል ነገር አይደለም ግን እነሱም ከኛ አይርቁም እኛም ከነሱ አንርቅም ያው ግድም እንዳሳያቸው በተለያየ መንገድ ሆኖም ግን ጠላትነታችን ደግሞ ያው እንደቀጠለ ነው ስለዚህ በነዚህ አይጦች ላይ ብዙ ምሳሌዎች አሉ ዛሬ የምነግራቸው አንድ ምሳሌ ስለ አንድ አይጥ ታሪክ ነው ይሄ አይጥ አንድ ቤት ውስጥ ገባ ወጣ እያለ ሰዎቹ ሲተኙ እየገባ እየወጣ የሚሄድ አይጥ ነው እና ያው ብዙ ጥፋት እንደሚያደርስ ያውቃሉ አንድ ጊዜ ማታ ላይ ሲመጣ በጣም በትልቅ ጃር ወይንም ደግሞ እህል ማስቀመጫ አይነት ነገር ተቀምጦ ረጀም ያለ ጃር ነው እዛ እህል ማስቀመጫ ውስጥ ወይም ጃጊ የሚመስል የሚከደድ ነው ክፍት አድርገውት ገባ ሲያየው በጣም ተገረመ ይሄ ሁሉ እህል ዛሬ ክፍት ሆኖ መገኘቱ ብሎ እንግዲህ ከዛ መብላት ጀመረ ከዛ መውጣትም አልፈለገም ያ መደደሪያ ውስጥ የተቀመጠ ስለነበረ ሰዎቹም አልረበሹትም ይበላል እዛው ይጸዳዳል ያው እየበላ እየበላ እህሉ እያለቀ ሲመጣ እንግዲህ እሱ ወደታች እየወረደ ይመጣና እህሉ መጨረሻ ላይ ሲያልቅ ነው የሚባን ነው ከዚያ ወደ ላይ ለመውጣት አይችልም እህልም የለውም የተራረፈ እና የቆሸሸ እህል ካልሆነ በስተቀረ ምንም የለውም ቢጮህም ማንም የሚከፍትለት የለም ከዚህ በኋላ ይሄ አይጥ የጊዜ ጉዳይ ነው እንጂ ሟች መሆኑን በመረዳት በከፍተኛ መንፈራገጥ ውስጥ ቆየ ማለት ነው እንግዲህ በዚህ አይጥ ታሪክ ውስጥ ብዙ የምናያቸው ነገሮች አሉ አንደኛው መጀመሪያ መጥቶ ወደዛ እህል ወዳለበት ቦታ ሲደርስ ያገኘው በጣም የተከማቸ ያለፋበት ያልደከመበት ክፍቱን የተገኘ በጣም ቀላል እድል ነው ስለዚህ ዘሎ ገባ ያንን ያለምንም ጥያቄ እየበላ እየበላ ብዙ ጊዜ ቆየ ፍጻሜው ምን እንደሚሆንም አላሰበ እና በመጨረሻ የተራረፈውን ቆሻሻ መብላት እስኪገደድ ወይም ደግሞ ህይወቱ አደጋ ላይ እስኪወድቅ ድረስ ቆየ ማለት ነው እና ይሄ አይጥ ያጣው ምግብ ብቻ አይደለም ከዛ በኋላ ነፃነቱን። ለድሮ አማርጦ መብላቱን በፈለገበት ጊዜ ወደፈለገበት ቦታ የሚሄድ ነጻነቱን ሁሉ ነው ያጣው እና በዚህ አይጥ ውስጥ ከተፈጸሙ ነገሮች መካከል በደም ጠለቅ ብለን ብናየው የምናያቸው የተለያዩ ትምህርቶች አሉ አስባለሁ። የመጀመሪያው ነገር አንደኛው ነጥብ የአጭር ጊዜ ደስታ ምን ያህል የረጅም ጊዜ ስቃይ እንደሚፈጥ በጣም ብዙ ሰው ወዲያው የሚያገኘውን ደስታ እርካታ ወይም ትርፍ በማሰብ በጣም ብዙ ወደፊት ዋጋ የሚያስከፍለው ስቃ ውስጥ ይገባል ይሄ በግንኙነት ሊሆን ይችላል በስራ ሊሆን ይችላል በገንዘብ በተለያዩ ጉዳዮች ላይ ኮረፕሽን ብዙ ጊዜ የሚፈጠረው በዛ ምክንያት ነው ሰዎች ወዲያው የሚያገኙትን ጥቅም አግኝተው ከዛ በኋላ ግን በህይወታቸው ዘመን ሁሉ የራሳቸውን ክብርና ዲግኒቲ ከማጣት ጀምሮ የሞራል ቫሊያቸውን ማጣት ከዛም አልፎ ተርፎ በጣም ብዙ ችግር ውስጥ ይገባሉ የተለያዩ ሰዎች አግብተው የውሸት ከሀገር ይወጣሉ በተለያየ መንገድ የተለያዩ ነገሮችን የሌላቸውን ዲግሪ የእኔ ነው ብለው ስራ ይገባሉ እንግዲህ ይሄ ሁሉ ነገር ሙሉ ጃርህል እንደማለት ነው ዘለን እንገባለን ከዛ በኋላ ግን የመጀመሪያው ነገር የሚያሳጣን ነገር ነጻነታችንን ነው ነጻነት ዋጋው ትልቅ ነው የመጀመሪያው ነገር በአጭር ጊዜ ደስታ የረጅም ስቃይ ውስጥ መግባት ነው ሁለተኛው ነገር ከረጅም ጊዜ ስቃዩ ባሻገር ይህንን በሚመስሉ ነገሮች ውስጥ በምንገባበት ጊዜ ያገኘነው ደስታ የሚፈጥርብን ጥገኝነት ነው ከባዱ ነገር ከዛ በኋላ ያ ከፍተኛ ጥገኝነት ውስጥ ነው የገባው እህሉ አልቆ ወደ መጨረሻው ላይ ሲደርስ የተገነዘባቸው ሊቀይራቸው ያልቻሉ በጣም ህይወቱን የያዙት ብዙ ፋክተሮች ተፈጥረዋል በመጀመሪያ ደረጃ ይህ አይጥ እዚህ እህሉ ሲገባ ያው ቀላል ነው ያልደከመበት ያለፋበት ነው ገብቶ ዝም ብሎ መብላት መብላት እና መዝናናት ራሱን ማስደሰት ነው ሌላ ነገር ያደረገው ነገር የለም ስለ ወደፊቱ አላሰበም ይህ ነገር ወዴት ይመራኛል ብሎ አላሰብ ልክ እንደዚሁ አንዳንድ ጊዜ በህይወታችን ውስጥ በምንወስዳቸው አቋራጭ በሚማሉ መንገዶች ወይም ደግሞ ቀላል በምንለው መንገድ እኛ ያልሰራንበትን ያልደከምንበትን ነገር ስናገኝ ደስታ ብቻ ይመስለናል ግን ብዙ ዋጋ አለ መጀመሪያ የሚያስከፍለን ዋጋ በአጭር ደስታ የረጅም ዘመን ስቃይ ነው የምንገዛው ይሄ ለምሳሌ በቀላሉ የማያውቁትን ሰው ወይም ዘመድ ወይም የተለያየ ሰው አግብተው ወደ ውጭ የሚሄዱ ሰዎች በሕይወታቸው ውስጥ ለረጅም ጊዜ የሚቆይ ትልቅ ወጥመድ ውስጥ ገብተው እኔ በህይወቴ የብዙ ሰዎችን አይቻለሁ እናንተ የምታውቁት ነገር ሊኖር ይችላል እንዲሁም ደግሞ ሰዎች በተለያየ አቋራጭ መንገድ በመሄድ የሚያገኟቸው ነገሮች ኢንክሉዲንግ ኮረፕሽን ማለት ነው ወይም ደግሞ ይሄ ጉቦኝነት የተለያዩ የራሳችን ያሉ ነገሮችን ስንወስድ ደስታው አጭር ጊዜ ነው ስቃው ግን የረጅም ጊዜ ነው ከዚህ ጋር የሚመጡት ነገሮች ናቸው እንግዲህ ስቃውን የሚያበዙት የመጀመሪያው ነገር እንደነዚህ አይነት ነገሮች ስላልደከምንባቸው እነሱን የሚመጥን ጉልበት ስላላሳደግን ወይም የአይምሮ ብስለት ስለሌለን ጥገኛ ያደርጉናል ሁል ጊዜ ሰርታችሁ ያላገኛችሁት ነገር ወይም ደግሞ የሚገባችሁ ሆኖ ያልተቀበላችሁት ነገር ጥገኝነት ይፈጥራል እና ሰዎች ወደ ሱስ የሚገቡት በዛ መንገድ ነው ሱስ ለምሳሌ በጣም ትልቅ ደስታ የሚሰጥ ነገር ነው ምንም ሰው ያንን ሊክድ አይችልም ለምሳሌ ፖርኖግራፊ ወይም ደግሞ የወሲብ ምስሎችን በተንቀሳቃሽ ምስል በቪዲዮ ይሁን በምስል መመልከት ብዙ ሰዎች ያሉበት ወጥመድ ነው መጀመሪያ ላይ ሰዎች ሲገቡ ያው እየቀለዱም በተለያዩ ምክንያት ነው የሚገቡት ከዛ በኋላ ግን ምናልባት ከሌሎች የድረግ ሱሶች ይልቅ ከባድ ሆኖ ብዙ ቤት ያፈርሳል የብዙ ሰዎችን የጤናማ ህይወት መንፈሳዊም ይሁን አካል ላዊ ሌሎችንም የህይወታቸውን ዘርፎች የፍቅር ህይወታቸውን በጠቅላላ ከጥቅም ውጭ ያደርጋል የቁማር ሱስ የሚባላል ለእኛ አገር እንግዲህ ገና በብዛት አሁን እየመጣ ያለ ነው የቤቲንግ ከባድ የሆነ ሱስ ነው እሱ ሌላ ሀገር ላይ ህክምና ሁሉ የሚደረግለት ነው መሬት ላይ ካለው ህይወት የራቁ ናቸው ብዙ ጊዜ እንደዚህ እያል ሌሎችንም እንግዲህ የተለመዱትን የድረግ የአልኮል የሲጋራ ሱሶችን ማንሳት እንችላለን ቅድም ግን የዘረዘርኳቸው በተለይ በአሁን ጊዜ በጣም ብዙ ሰዎችን ያጠመዱ ናቸው ስለዚህ ሁለተኛው ችግር የጥገኝነት ጉዳይ ነው ከዛ ጋር ከጥገኝነቱ ጋር ደግሞ የሚመጣው ሦስተኛው ችግር ምንድን ነው እሱ ነጻነትን ማጣት ነው ነጻነት ዋጋው ስንት ነው አሁን ይህ አይጥ የከፈለ ዋጋ ነጻነቱን ነው ከዛ በኋላ እንደፈለገው መሄድ አይችልም ወዲያ ወዲህ የፈለገውን መመገብ አይችልም የተሰጠውን ነው ካለ ነው ለዛው የሚበላው ስለዚህ ብዙ ሰዎች አሁን በተለያየ ሁኔታ ውስጥ ትራፕድ ሲሆኑ ሱስም ይሁን ውጭ ሀገርን በሆነ መንገድ መሄድ ይሁን ባላገኙት ዲግሪ ስራ መያዝ የሚሆን ከዛ በኋላ ነጻነት የላቸውም የመምረጥ ደፍረው እኔ ነኝ የማለት ነጻነትን ያሳጣል ብዙ ጊዜ ነጻነት ነጻ ከሚለው ቃል የመጣ ስለሆነ በነጻ የተገኘ ይመስላል ፍሪደም ኢዝ ኖት ፍሪ ይባላል አክቹዋ ከነጻነት በላይ ነጻነት ስንቀበለው ነፃ ነው ስናጣው ግን ህይወትንም የሚያስከፍል ነገር ነው ብዙ ነጻነት በሌላቸው ሀገሮች ውስጥ የኖሩ ሰዎች በተለይ አሁን በቅኝ ግዛት አሁን ከ5ምሳ ከ 60 ዓመት በኋላ እንኳን በዛ ጊዜ ያልተወለዱትን እንኳን አፌክት የሚያደርግ የአእምሮ ባርነት አለ ስለዚህ የዚህ አይጣውን ትልቁ አንዱ ፈተናው ነፃነቱን ማጣቱ ነው ማለት ነው ሌላው ግን ከዚህ ጋር እንደዚህ አይነት በነፃ የሚመስሉ ነገሮች ጥረን ለፍተን ጊዜ ወስደን ደክመን ታትረን የምናገኛቸው ነገሮች የሚለዩበት ዋናው ምክንያት ምንድን ነው ያሳጡናል እውቀታችንን ያሳጡናል ኮንፊደንሳችንን ያሳጡናል ለምን እየደከምን ስላልሆነ የምናገኘው ከተወሰነ ጊዜ በኋላ የሰው ልጅ ካልሰራ ካልጣረ በድካሙ ካላገኘ የመስራት አቅሙን የማሰብ ችሎታውን ሉዝ ያደርጋል ለዚህ ነው ብዙ ጊዜ በእርዳታ ውስጥ የሚቆዩ ሰዎች ሰርተው መብላት ይጠላሉ ብቻ ሳይሆን ይፈራሉ አይችሉም አቅማቸውን ሁሉ ሉዝ ያደርጋሉ ለምሳሌ ለስድስት ወር አልጋ ላይ አንድን ሰው አስራችሁ ብታስተኙት ተነስቶ ወክ ማድረግ አይችልም ለምን መስሎቹን ጡንቻዎቹን ነርቮቹን በጠቅላላ ስለሚያጣ ያ ሰው በቃም ቀላል ይመስለንል መሄድን እንኳን አይችልም ስለዚህ አንዱ ነገር ምንድን ነው እሱ ክህሎትን እና ማንነትን ያሳጣል ይሄ አይት ከተወሰነ ጊዜ በኋላ እንደ ድሮ እንደ ሌሎች አይት እየዘለለ ወዲ ማለት አይችልም ሁለንተናውን ኮንፊደንሱን በጠቅላላ የሚያሳጣ ነው ማለት ነው በአጠቃላይ ምንድን ነው እሱ የሰው ነጻነት በቀላሉ ሊመጣ የሚችል ወይም በተፈጥሮ የምናገኘው ነገር ሊመስል ይችላል በምናጣበት ጊዜ ግን እንደገና ማምጣቱ በጣም ከባድ ነው እና በህይወት ውስጥ ጥሩ ጥሩ ነገሮች በቀላሉ ይገኛሉ በተለይ አሁን በምናያቸው አንዳንድ የማነቃቂያ ትምህርቶችን በተለያዩ ቦታ በቃ አስበው ስሙን ጥራው እንዲህ አድርገው ይኖ እውነተኛ ስኬት በስራ ብቻ ነው የሚገኘው እውነተኛ ስኬት የሚባለውን በስራ ከተገኘ ነው እኛ ራሳችን ያንን ያገኘነውን ነገር የሚያክል አቅም ውስጣችን ተፈጥሮ ሰርተን መንገዱን ሄደን ያላገኘነው ነገር ሁሉ እኛን አይወክለንም እና አቋራጭ የሚለው ነገር መንገዱን ሳይሆን የሚቆርጠው አቋራጭ የሚወስደውን ሰው ህይወት ነው የሚቆርጠው አቋራጭ ማንን ይቆርጣል ቢባል አቋራጭ ወሳጁን ነው የሚቆርጠው ብዙ ጊዜ መንገዱን የሚቆርጥልን ስለሚመስለን ነው የምንወስደው ኖ ራይት ከት ነው የሚባለው ወይም ደግሞ ትክክለኛ መንገድ ነው እንጂ አቋራጭ መውሰድ የለብንም ባለፈውም አንድ ሶስት ሚሊዮን ምክሮች የሚለው ሀሳብ ላይ ይህን ነገር አንስቸው ነበር ስለዚህ በአጠቃላይ ከዚህ አይጥ ታሪክ የምንማረው ነገር ነጻ የሚባለው ነገር ሰርተን የምናገኘው የራሳችን የሆነው ነገር ብቻ ነው ከዛ ውጭ ያለው ግን በቶሎ ወይም ዘግይቶ ነጻነታችንን ክብራችንን ክህሎታችንን ማንነታችንን ያሳጣናል በመጨረሻም ላይ ህይወታችንን አደጋ ላይ ጥለዋል ስለዚህ ዛሬም ብዙ አገራችን ላይ አቋራጭ በጣም የተለመደ ሆኗል ሰዎች ያካበቱትን ሀብት የያዙትን ዲግሪ የያዙትን ፖዚሽን አካውንት ማድረግ አይችሉም እንዴት እዚህ ቦታ ደረስኩ ብለው እና ይሄ ለአገርም ምዳ ነው ሸክም ነው ስለዚህ ከባህላችን ውስጥ አቋራጭንና የሆነ ሙሉ ጃር ውስጥ ገብቶ ዝም ብሎ ሳይሰሩ እየበሉ እየበሉ መጨረሻ ላይ የሚያሳዝነው ነገር አይጡ ብቻ ሳይሆን ታችን የሚደርሰው የሁሉም ሰው ህይወት ይሄንን ሲመስል አገራችን ራሱ ባዶ ጃር ውስጥ ያለች የጥገኞች ሀገር ትሆናለች ማለት ነው ስለዚህ ይሄንን በባህል ደረጃ ልለውጠ የሚገባ ነው ነገ ደግሞ ሌላ አንድ የአይት ታሪክ ሽ ላችሁ በጣም ሌላ አስገራሚ ታሪክ አለ እስከዛው ግን የዛሬውን ሀሳብ በማሰብና በመወያየት እንድንቆይ ጋብዛቸዋለ በሰላም ቆይ